Thank you.
አዲስ አበባ አድዋ ለመሄድ አቀዳ ነበር። ልክ ጉዞው ሲጀመር ሁለት ቀን አካባቢ ሲቀረው ምትሰራበት ቢሮ ፈቃድ አልሰጠም ማለት። ከዛ በጣም ለይዞት ነበር እንደውም ለጉዞ ስንቅ የሚሆነን ቲሸርት በጨረታ አስፋ ነበር በከፍተኛ ብር ኮሮማሽ ጉዞ ላይ ያሸነፈችውና በጣም የሚገርማችሁ ግን ከቢሮ አስፈቅዳ እልህ ይዟት ስለነበረ መቀሌ ላይ ተቀላቅላ ከመቀሌ አድዋ ድረስ በእግሯ ተጉዛ ነበር። ከመቀሌ ከሷ ጋር አብረው የተጓዙት ሌሎች ወንድሞቻችን አሉ። ከሽሬ የራስ አሉላን ጦር በመወከል ከሽሬ መቀሌ መጥተው ከመቀሌ እስከ አድዋ ድረስ የተጓዙ የሽሬ ነዋሪ ወንድሞቻችን የጉዞ አድዋ ቤተሰቦች ዛሬ እዚህ ማላችን አሉ። ሰማዋት መሐመድ፣ ሙባረክ መሐመድ፣ መራዊ ደሳለኝ፣ ቶማስ ገብረ ማርያም። እና ታሪክን ሲዘክሩ የነበሩ ናቸው። በዘንድሮ አመት ቅድም ነብዩ እንዳለው ያድዋ ድል በአዲስ አበባ ሲከበር በጣም ልብ ይነካ ነበር። በተለያዩ ቦታዎች አዲስ አበባ በሁሉም ቦታዎች በሁሉም አካባቢዎች የዕለት ዕለት በዋዜማው ሳምንቱን ሙሉ ማለት ይቻላል በጣም ደስ በሚልና ያባቶቻችንና እናቶቻችንን
ክብርና ደረጃ በሚጠብቅ መልኩ ያድዋ ድል ተዘክሯል። ከዚህ በኋላ መመዘኛው ይሄ ነው። ከዚህ በታች ማክበር አይታሰብም ከዚህ በላይ እንጂና በሚቀጥለው አመት በመላው ኢትዮጵያ ልክ በዚህ አይነት ድምቀት እንደሚከበር ባለሙሉ ተስፋ ነን።